Studio. ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን ይሄ ዳና ኮኔክሽን ነው አንዴ ቆንጆ የሞሌ ልጅ ዛካባቢ ሄድ ማላሲያ ደሞ ወርደዳ ይሰተል ከጣቷ ላይ ድርሻ በጣም ውድ ቀለበት የዳይመንድ ፈርጥ ያለው ለያስነጥስ አይዞሽ ለያስነጥስሽ ነው በጣም ውድ ቀለበት ከጣቷ ላይ እንዴት አርጎ እንዳወጡት አይታወቅም ጣፋ በግምት ወደ 1 ሚሊዮን ይጣጋል እንግዲህ የቀለበት ዋጋ ናልጂ ሳማ ካፊል አርጋለች ነው እስ በቃ ትንሽ ከፍቷታ ትንሽ ኦ ማይ ጋድ ዚጋን ነበር አሁን ግን ነበር ቢፎር 3 ሚኒትስ ማንጣት ላይ ቾ እንዴት እንደው እኔ ቱጋ እንደጣልኩት ነው አጎቴ ማለት ምን አነሽ ነው ቅራለሽ ትመስያለሽ አላት ይሁን ለዚህ ጋር ጣቲ ላይ የሆነ ቀለበት ነበር ትንሽ የሆነች ዳይመንድ ፈርጣለት ደም እኮ ብዙ አይደለም ዋጋው 1 ሚሊዮን ቢገመት ነውና በቃ እዚህ ጋር ማን እንዳወጣብኝ ጠፋብኝ አለ ደነገጠ ሰንታልሽ 1 ሚሊዮን ያወጣል እኔ የዳዲ ማስታወሻ ስለሆነ ነው ቤቢዬን ማስታወስበት በሱ ስለሆነ ነው እንጂ እኔ ቢጠፋ ምንም ችግር የለብኝም እናምስት ወይኔ የደላሽ ነሽ የደላሽ ነሽ ምን ቀለበት ጣልኩት ያለሽ ባለ ሁለት መኝታ ጣልኳት ኮንዶሚኒየም ጣልኳት ሰዎች ግርግር ተፈጠረና ምን ጠፍቶባት ነው ምን ጠፍቶባት ነው አይዟችሁ ቤቷ ጠፍቶባት ነው እስቲ ሚያካት ሰው ወደ ቤቷ ይውሰዳት ባለውለት መኝታ ደስ ይላል ደርሻ እንግዲህ ሰውየው በጣም ረጅም ጊዜ የለበሰው ሌዘር ጃኬት ጠፋና አረ ሌዘሬ ነረ ሌዘሬ ሌዘሬ የታለ ማዘሩ ና መስል ምን ሌዘሬ ትላለ ብራዘር ያት 17 ዓመት አረግኩ ከዚህ በላይ ምን ታደርገዋለህ ብለዋል ምን ያደርግልሃል ከዚህ በላይ ሰፈር ውስጥ ባለፈው ደርሻ አጎቴ በጣም ገንዘቡን ጨፈጨፈ ጨረሰ ያው ሸቃቅሎ የመጣትንም ሳውዝ አፍሪካ ምንም ምንም ዞር ዞር ብሎ ያገኛትንም አጠፋፋትና 10 ሺህ ብር ቀረችው ምን ያድርጋት ግራ ገባው አረ እንዴት ላድርግ እንዴት ይሻለኛል ሲል እነካሹ ያው ጥሩ መካሪ አይደሉ ጠንቋይ ቤት ይዳሉት አለ በቃ 10 አንዘ ጠንቋይ ቤት ምታደርገውን ይነግራል እደ ጠንቋይ ቤት እንግዲህ ከራማው ግንባረ ቦቃ በግ ፈልጓል ወይኔ ግንባረ ቦቃ በግ ታናው እሺ ብሎ በ6000 ብር ሄዶ ግንባረ ቦቃ በግ ይሄው ጌታዬ ግንባረ ቦቃ በግ አመጣዋለ አሁን ደሞ ከራማው የጀርመን ሽቶ ፈልጓል እሺ ጌታ እርሰ ብቻ አይነን እግለጥልኝ እንጂ ብሎ በ3000 ብር ይዞረበት አዎ ሄዶ በ3000 ብር የጀርመን ሽቶ ፈልጎ ይዞ ይመጣል አዎ ከራማው ወዶታል እንግዲህ እንካችን ብሎ 1 ሊትር ሃይላንድ አንገደችን ገጠም ማርገጣጣት ሁሉ ነገር ነው ሚካፍተለ እሺ ጌታ ስንት ነው አንድ ይብራው እሺ ብሎ ሰጠ ገጠም አርጎ ጣጣው እሺ እንዴት ነው ተገለጠለ አለ ሁሉ ነገር ተገለጠልኝ ይታየኛል ሁሉ ነገር ምን ታየ በዚህ ሰዓት ምን ታየ ጭንቅላቴ ባዶ መሆኑን ታየ አስር ይብሬን እኮ አንጣጣ እኔማ የዘው የሰራለ ታለዋል አጎቴ ራሱ ብልጣር እንዴት ተሸወደ አዎ እና ሰውየው ሚኖርበትን ቤት ሁኔታውን ምናምን አየው ትንሽ ጎስቆላለች ቤት ውስጥ ነው የጠንቋይ ሚኖረው ያው ጌታ እኔ እኮ ምሰራው እዚህ መዘጋጃ የመሬት ምድብ ቦታ ላይ ነው እና አሪፍ ባዶ ቦታ አግኝቼልሃለሁ ለአንተ ምናምን ብለዋልና ለምን 150000 ብር አምጣና እኔ ወርቅ የሆነ ቦታ ላንተ አዘጋጅልሃለሁ ምርጥ ባዶ ቦታ ምናምን ሲል እንግዲያው ከራሞ ፈቀደ ምን ችግር አለው ብሎ ሰውየው ተሸወደ 50000 ብር ላጎቴ ሰጠው ጀግና አጎቴ ቢታይ አይመጣም ቦታ የለ ማለት ነው እና ጠንቋዩ ደወለ ኦኬ አጎቴ ጋር ደወለ አርዞማየን ወይኔ ምን ያልከኝ ነው ተፈቀደ ማነኛልክ? እኔ ነኝ ከራሞ ነኝ ምን አረክለኝ ቦታው ነገር አለ ኪስ ውስጥ ስንት አለ አቆተ በተራ
ኪሴም አሁን ባዶ ነው ሲል እሱን እኮ ነው ባዶ ቦታ አገኘውለ እዛ ጋር ዝራ ቤት ይላል አስቸጋሪ ነው። አረ ስንቶቻችንን በማይሆን ቦታ እየባከንን ያለ ነው። በነገራችን ላይ አጎቴ ምን እንዳለው ታውቂያለሽ? በነገራችን ላይ ሀብታም መሆንን አወቅኩት አለ። እሺ እኔ ገና አድረው ነው አለ። ገና ሰውየው ቤተሰብ እንዴት ይልታል? ሀብታም ባልሆን ነው አንድ አይላንድ ውሃ በአንድ ሺህ ብር ጠጣሁት። አንዷ ምን እንዳለች ታውቂያለሽ? እስቲ ለእኔ ያለሽ ፍቅር ምን ያህል ነው አልኳት። ስክር ብላ ነው ያገኝ እሺ በቃ በሁለት ቃል ለኔ ያለሽን ፍቅር እስቲ ከአዲስ አበባ ጋር ገናኝተሽ ግለጭ ያለ በቃ እንደ አዲስ አበባ ነው ሲል ከዘውዲቱ እስከ ቶሎ ድምቱ አንታን ልጅ ፍቅር ማለችና እንደዚህ አይነት መልክቶች ነው እየደረሱን ያሉት ለማለት ነው። ፍቅሯ ባህር ነው እና ደስ ይላል በጣም። ይሄ በነገራችን ላይ ያው ታውቃለኛ ቢታዋሳ ብዙ ተከራዮች አሉና አንዳንድ ሰካራም አለ፣ አንዳንድ ጨዋ አለ፣ አንዳንዱ ሃይማኖተኛ ነው ምናምን ነገርና አንዳንዴ ሲረብሹ ለምንድነው ማታሹጫቸው አንቺ ለምንድነው የምትታገሻቸው ምናምን ስላል ልጅ እናንተ የት እንደምትወድቁ የታቃለው እናንተ ነው ምትለይ ነገር ትዝ ይለኛል እናቴና ግቢ። በነገራችን ላይ እኛም አከባቢ ብዙ ተከራዮች ምናምን አሉ እና ልጅየው ቤት ተከራይቶ እንደወጣ አይፈልግም። ብዙ ጊዜ ቤተሰብ ምናምን ያው በጣም በጨዋነት ነው ያሳደገው ሌላ ነገር እንዳይለምድ ምናምን ምናምን ተብሎ በጣም በጨዋነት ነው ያደገው ልጅውና አንዴ በጣም እንደዚህ ብዙ ሰው ብዙ ተከራይ ያለበት ግቢ ገባ እና ግቢው ደግሞ በጣም ፌመስ ግቢ ነው። አጫሽ አለ፣ ቃሚ አለ፣ ሱሰኛ አለ፣ አደራሲ አለ፣ አርቲስት አለ፣ የሌለው የለም በቃ ቤቱ። አዎ እና እዛ ግቢ ተከራየ ልጁ እንዳጋጣሚ እና እንዳልኩሽ ግቢው ዝነኛ ነው እና ይደወላል ከቤተሰብ እንዴት ነው እናት ናቸው እንዴት ነው አይ ተው ተው እያልኩ ልጅ በቃ ግንጥላልክ አይደል እኔ ግንጥልበል እንደማሰሮ ጆሮ ግንጥላልክብኝ እኔ ጌታ ልጅ ለመሆኑ የት ገባ ሲል ያው እነዚህ ዶ ግቢ ነው አለ። አይ ለምን ልውውጥ ላይ ነኝ አትልም? ምንም አድርገው ልጅ እና አንዳንድ ጊዜ እንደዚህ ከብዙ ሰው ጋር ስትኖሪ ብዙ ልምድ ነው የምትለዋወጭ። ወይ በጣም ሀሜት አሁን የሌለብኝን ሀሜት ለመድኩ ደርሻ ሳማሽ እኮ ነው አያሳግግሽም አንዳንድ እና አንዳንዴ ሰብሰብ ብሎ መኖር የህይወት ብዙ ልምዶችን ያጋራልና አብሮ መኖር መልካም ነው ለማንኛውም። አዎ አድማጮቻችን እንግዲህ በክፉ ደጋችን የምንደራረስም እንተሳሰብ ምርጥ ኢትዮጵያዊም ጭምር ስለሆንን ያንዳችንን ችግር አንዳችን ደፍነንም ጭምር ነው ምን። አዎ አዎ የሆነች ልጅ እንትን ፒዛ እየበላች ካፌ ገብታ ፒዛ እየበላች እና አጋጣሚ ለካ ገንዘብ አልያዘችም ውያ ከዛ ደነገጠች በጣም። ናጎቴ የቅርብ ጓደኛዋ ነበር። ናጎቴ ጋር ደወለች። አረ ድረስልኝ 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 አለች። የበረረ መጣና ሂሳብ ከፈለላት። ቴንክ ዩ የኔ ጌታ አደራረስ በቃ ደራሲ ነህ እንዴ መጣች ደራሲ ሳትሆን አትቀርስ አንቺ ጣላናዊ ነሽ እንዴ ነው እኔ እኮ ስለደረስክልኝ ነው እኔም እኮ ፒዛ ስለበላሽ ነው የደረሰ ሁሉ ደራሲ ቢሆንማ የእኛ ሀገራችን የት በደረሰች ነበር ይባል እና ግን አሁን ቶሎ የሚደርስ ሰው እየጠፋ ነው። ደርሻ ወይኔ ዜድዬ እኔ ደርሳለሁ እኔ ደርሳለሁ እንደ ራሴ ነኝ አያቴ ጠየቀችኝ። ዛሬዬ ተውላ ነው ዛሬዬ። አቤት አቤት አያቴ ጥምቀቱም ደርሷል እንዴት ነው ሎሚ ገዛ? አያቴ አሁን እኮ ሎሚ ቀረ። አሁን አፕል ነው የምትወረውሪው፣ ሳምሰንግ ነው የምትወረውሪው፣ አይፎን ነው የምትወረውሪው፣ ቁልፍ መኪና ነው የምትወረውሪው። እንግዲህ አስቸጋሪ አየ በጀ
እንግዲህ ለማታ ያርጋችሁታል አለ ከፋው ነው እስቲ እኔ ምን እንደሚወራወርብኝ ወጥቻለሁ አለች አያቴ ወጣች እንደወጣችም አልቀረች ደወለች አይ ዘምራይ ዛሬ ቆኝ እኮ ዛሬዬ አለች አያቴ ምን ወራወርልሽ እናት ነገር ምን ወራወርልሽ ማቋሚያ ማቋሚያ ያ ነው አንዳንዴ ሰዎች እግራቸውን በተለያየ መንገድ ይገልጻሉ እና አንድ ጃፒ የሚባል ጓደኛ አለኝ እና ሶኒያ የምትባል ፍቅረኛ አለች ሶኒ ግን ስሙ የውሻ ነው ግን የውሻ ነው እና ፍቅሩን እንዴት እንደሚገልጽላት በጣም ያስቀኛል ቀደም አጎቴ ፍቅሩን መግለጽ አይችልም ሲባሉላ ልጅ እናደዳል እኔ በጣም ነው ፍቅሬን መግለጽ የምችለውና ፍቅሩን እንዴት እንደሚገልጽላት ነው መልሽ አማኪያ እንዴት እንደምወድሽ ታውቂያለሽ ሶኔ በጣም ስላንቺ ለጓደኞቼ ከማውራት የተነሳ ጓደኛዬ ሆነሽ ምን ያህል ስላንቺ እንደሚወራ በተሰሚ ራሱ ደስ ይለኛል እና ለራስሽ እየመጣው ብነግርሽውላ ደስ ይለኛል ምናምን ይላታል እና የዜማ ግብዣ ምናምንላ እንዲጋብዛት ምናምንና ቁርአን አስቆርጧት ዞማዋን ይጋብዛታል ቀናውታል እና ወሶኒ ደሞ ቀበጥ ትላለችና ብዙ ጊዜ የሚጋጩት እነሱ ቤት ስትሄድ ነው ኦኬ እና እነሱ ቤት አዎ እነ ጃፒ ቤት ሄድና ጃፒ እናቱ አብሲ ስትጥር ምናምን ማሚ ምን ያረክሽ ነው ለጂ አብሲ ትየጣልኩ ነው አትፈልጊውም ለምን ትጠየዋለሽ ሶኒያ ጥምላት እጪባክሽ ማለት ነውና አንዳንድ ጊዜ ከኢትዮጵያ ውስጥ ተጠቅመን ምን ጥለው ይዘን እንደስሮ ምንድነው አብሲ ሊጥን ከተጠቀመን በኋላ አንጥለዋለ እንዴት ነው አብሲ ታጣጣለ እቁብ አጣጣለ አንደኛ ሐሳብ አጣጣለ አው እንጥላለን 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 አድማጮቻችን አሪፍ ጊዜ ከኛ ጋር ዳና ኮኔክሽን ነው ቆንጆ ጊዜ ባለፈው ታክሲ ላይ የመጣሁ እንደርሻ ካጎቴ ጋር አጎቴ 5 ብር ይሰጠና ረዳቱ ተሳስቶ 48 ብር መለሰለት ወይኔ 50 አጎቴ መልሶ እንድትቀበል በቃ ወራጅ አለ በቃ ናና ዘርዬ እንወድን ወዳለና አጎቴ ምን ነው ሰለው ረዳቱ እኮ 4.5 ብር ሰጠችው 48 ብር መለሰልኝ አለ ወይኔ ኦኬ ኦኬ ታዲያ አሁን ትንሽ ቆይተ እንዳይነቃብ ነው አይደል ይወረድ ከሰል አይ 50 ብር ከሰጠው ሰው ይጋ ሲጣላ አለ ማለት ነው ወለድ ብታል አንዳንዴ ምናጭበረብር ሰዎች አገር ውስጥም ታክሲ ውስጥም እያጭበረበርን ያለን ሰዎች አለንና ኪዘን ጠብቅ አንተ አሁን ፈዘልን እያዳመ ጊዜ ገብቶ ነበር እስኪ ቀስ በላ ዛሬም ታኮ ነው አላልና ኧረ ጠብቅኝ ቆይ